ዓለም እንደ ዛሬ ግዳይ ተጥሎ ያቅም አባቶቻችን ጥላት እንድንነስተው መታሰቢያቸው በቆመበት በዚህ ስፍራ የኒውዮርክ ነይ ማናቴ የኒውዮርክ አይደለም ከሰው ቦታም ታስየብሽ አረ አንየ ስንዱ ታፍተኝ ብለሽ ነው ይወልሽ እንደው የወርቅ ፍልቃቂ ዝምዘምት መስሂ هزي بارك ميل دم تشن بسما هزي است غبتش بدك كارجير ما نسالش منغش اي كم هاغا من يبلل من تنس من يبلل يواطال نغير يواطال اني فلون من انقوي اتقوي ان شاء الله انا اول ما تلف نو مفلقو اكو تبلاله بزو عندي درس بلنا አንድ ጊዜ ማፈር ልታልሰና አትችል ተገዛጃችሁ ለያስከራችሁ ምን ቢል ምራቀ አረ ስነ ስርዓት አበርታታችሁ ዳሱ ማ እኛ ስነ ስርዓቱን ብያለሁ ምን አገባለ እ ያለምጂ ይሁንናት ተው ማየ ይቅር ማየ ደሞ በዚህ በጣሃይ እንደገና በዚያ ላይ ደም ብዛት ኮሌስትሮ ከፍ ይልብሽ እደብለኔ ነው ይሁንናት ተካፈኝ ጭድመት የዝንጀሮ ከፍላ ማ ነው አረ እንዳንቻለ ማሳይ ስለምፈልግ ታካይ ለካካት ነይ እንዴት ነሽ ደህና ነሽ እንዴው እንዴት ነው ማን ነሽ አንቺ